አለማየሁ ታደሰ ተዋናይ ደራሲና ዳይሬክተር መሐሌት እንኳን ለብራነ መስቀሉ በሰላም አደረሳችሁ የማለዳ ኮከቦች ዝግጅታችን የምራፍ 3 ወይም ሲዝን 3 ውድድራችን ባሳለፍነው ሳምንት በደማቅ ሁኔታ እንደተጀመረ ይታወሳል ለዚህ ውድድር ባወጣነው ማስታወቂያ መሰረት ከሀገራችን የተለያዩ የክልል ከተሞች ከ2600 በላይ ተወዳዳሪዎች ተመዝግበዋል ሆኖም ግን ይውድድራችን ለአጭር ጊዜያት ብቻ የሚቆይ በመሆኑ የተመረጡ 120 ተወዳዳሪዎችን ብቻ ይዘን ጉዟችንን ጀምረናል በዛሬው ዝግጅታችን ታዲያ በመጀመሪያው ዙር ወደ ምርጥ 120ዎች ውስጥ ለመቀላቀል በተደረገው የማጣሪያ ፈተና ወቅት ያገኘናቸውን አስደሳች አስቂኝ አስገራሚ ትዕይንቶችን ብቻ መርጠን እናቀርብላችኋለን መልካም ቆይታ ከዝግጅታችን ጋር ሰላሙን ሁሉ ያብዛላችሁ ምን ሰይጣን ይዞ ነው ምን እንዴት ብትሰልለኝ ነው አደራ በክብሬ ላይ ተረማመድክ አትመልስልኝ ቡቅቡቃ እንዴት አስበኝ ነው አደራ አውቀኛል ግን አይተኛል ታደሰ እኮ ነኝ ታዴ የሽ ሰው ግምት የመቶ ሰዋስ ባለዝናሩ ቆፍጣን ነው ታዴ ባምላኩ ጎሹ አውቀኛለት ይማል እንዲሁ ምን አባት ይላርገ እንዲው ሴቱን ወንድ በውልማ ተታወቀልሽ ገድ ያገር መሳቀልውን ራተውጂ አንተ ምን ታረክ ችግሩ ከኔ ድሮ ገና ወጣው አበጥኩ ስትል ቄጣከን ባንካስቲ ወጋው ኑሮ ዛሬ አጥቅም ነበር በተቀመጥክ በተነሳ ቆጥር ታስታውሰኝ ነበር አጋ አንተ ለታመን ተመረዋል እንጂ ለታመን እስቲ ቆይ እንዴት ናከኝ እንዴው ቆይ እስቲ ቆይ እንዴው ምን ስትል መጣልህ እንዴው ምን እንዴው እንዴት አርገብት ንቀይ ነው 15 ብር ያክል ነገር ከነወለዱስ አትከብል የጠፋ አግሞጂ 85 ብር ከፍዬ ከደጋዳ ሞት አንተ ፈልጋ አዲስ አበባ ይገባ ንት ናግ ንቀ ወጀ ንቀ ናክ ናክ እንዴቶ የላውንቶ ቶ ሁሉን ነገር ቶ ወጌ ወነቴን አንተ እና እኔ ብዙ አሳልፈ ያበደርኩህ ጥሩ ነብዬ እንዴው ያን 15 ብር ምን አረከው ምን አንየ እንዴቴን ምን አረከው እንዴው ሞልቶልህ ህንጻ ቆምክበት በእኔ ገንዘብ ኮኮስ ፋብሪካ ከፈትክ ኮኮስ የከፈትክ እንዴው ምን አረከው አትመልስልኝ ወጃ አትመልስልኝማ ባ አትመልስልኝ በዚሁ ቀጥል ቆንጆ ነው ሰራ አመሰግናለሁ ወዳቸዋለሁ አምነ የምታቀውን ነገር ልክ የራስ ጉዳይ አድርገህ ነው ያስቀመጥከው በቃ እቺን ነው ምንፈልገው ለሌሎችም ጭምር ስለዚህ በርታ ከዚህ የተሻለ ነገር እንጠብቃለን አንበሳ እግዚአብሔር ያሳድግ እግዚአብሔር ያክብርልን ሰላምን ያብዛው አቦ ሜላ ሰናሩ ባላለው የመጣውት ከጅማ ነው ከዚህ በፊት ማለት ጅማ ላይ ባሉ የተለያዩ ከባዎች ላይ ሳተፍ ነበር ፊልሞች አሉ ግን ይሄን ያህል ማለት ችሎታ የነሳያሉ ብዬ ማስባቸው አይደለም አንድ 3 2 ምናምን ይሆናል ብቻ ያው ፍላጎት አለን እንሰራለን ግን ስቴጆችን አናገኝም ምናምን ያ እንደ ቻሌንጅ ማየው ነገር ነው እና ብቻ በእንደዚህ አይነት ምክንያቶች ብዙ ያልወጡ ልጆች አሉ። ይሄ አጋጣሚ ደግሞ ለኔ አሪፍ ሆኖልኛል ያስባለሁ። ዛሬ እንደ ከእግዚአብሔር ጋር ጥሩ ጥንጣበቃለን።
ያኔ ህፃን ሳለው ምኞት ሲሉኝ ወገኖቼ ዶክተር ኢንጂነር ፓይለት ነበሩ መልሶቼ የትገቡ ዛሬ እነዚያ ግኝቶቼ አለፉኝ ወይስ አለፍቋቸው እነዚያ ቅኝቶቼ የዛሬ 2 አመት ነበርኩኝ መካሪም ሊያውም ስራት አክባሪ ካምፓስ ተማሪ በሱስ ተጠምጄ ጎጅነቱን ያወቅኩኝ ጠንቅቄ ዛሬ ግን ይሁን ተመልከቱኝ በሱስ ምክንያት ወዳርቄ አንተም ወንድሜ ነህ ስማኝ ዝም ብለህ ካለፈ ህይወቴ ትንሽ ላስተምር ታስሮ እንደተፈታ ጥጃ አትቦርቅ ባገኘው ሜዳ አለው አትበል ብቅ ይሁን ደብቁኝ አይደል ከነተረቱ አበባዋን አይተ ለመጣፋት ቸኩል ፍራን አትብላው ጉሩሩን አንቁ እጄን አድምቶ እንደሰናክል አለማህን አጥፍቶ አንቺ መህቴ ነሽ የዛሬ አበባ ተቆጥቁተሽ አደግሽ ንጹህ ጽገረዳ ማመሩን እመሪ ግን አትሸነፊ ሁሉን ተቋቁመሽ በጽናት ለፊ ቀጣፊሽ ቢመጣ በእሾሽ ውጊው አንቺ ከመጠፉ በፊት በፍጥነት አባሪ እናትና አባቴ ሀገሬን ማኮራ ምርጥ ሴት ነኝ በይው እስኪ ምን ይልሽ በድፍረት ንገሪው በመጣበት እግሩ ይመለስ አዎ ይመለስ መንገዱን ጠቁሚው ግን አንቺን ይዞ ሳይሆን ብቻውን መልሹ ቆንጆ ነው ሰራሹ ታሞድጃለሁ ደንብ የሚያድግ ቆንጆ ነገር አለ ይሄ ያነቅሽበት መንገድ አለ ሲጋ ያረክሽበት ያላለቀሽበት ከምባሽ የታልቅሽበት ነገር ቆንጆ ነው እንግዲህ ከጅማ መመላለስሽ ነው ችግር የለውም በጣም ነው ግጥም ባይሆን ብዬ ሁሉ አሰው አንዳንዴ ቤት የሚመታውን ነገር ለማምጣት ሲባል ስሜቱ ፍርስ ይያለ እንደገና ነው የሚነሳው ሳይቆራረጥ ቢሄድ ደሞ የበለጠ ያምር ነበር አሁንም የሰራሽው ወርቅ ነው በጣም ነው የምታምሪው ጎበዝ በጣም ትቻለሽ ማሂ አትምከሩትል ነበር አንቺ ምከሪው በጣም የሚገርም እንትን ግጥሙ የሚያናድድ ምክር ነው ያለው እሱ ግን ጣፍጦ እንዲቀርብ ነው ያደረግሽው አንቺ አንድ ተዋናይ ደግሞ አቅሙ የሚለካው እንደዚህ ነው የሚያስጠላ የሚመረን ነገር አጣፍጦ ያቀርባል ሰላምሽን ያብዛልሽ አቦ በቃ ደስ ብሎኛል በጣም እጅግ በጣም ደስ ብሎኛል መጀመሪያ ፈርቼ ነበር በቃ ፈጣሪ ያልሆነው የመጣሁት ከምዕራብ ጎጃም ዞን ደዋጨፈ ወረዳ ድሮቤት ነው የመጣሁት እማያቸው ነገሮች ሁሉ እውነት ይመስሉ ነበር ፊልም የሚሰሩት ነገሮች ማለት ግን ይህ እውነት ነው ወይስ ውሸት ነው እያልኩ ሳጣራ ለካ እኛን ለማስተማር እንደነበረ አወኩኝ እኔም ይህን እኮ ነገር እሞክራለሁ ብዬ ይኸው ዛሬ ወደዚህ መጥቻለሁ ዛሬ እንግዲህ በዚህ ውድድር ላይ እንግዲህ አልፋለሁ ብዬ እገምታለሁ በጣም እየቆረጠ ነው ምንድን ነው እኔ አልፈሪ ነኝ ይሄን ያልፈሪ ነኝ ኡህ አንቺ ነፍሳት ናት እንዴ ተዋባይ አትናገሩ አሳዩ ተባብለናል እንደቆረጠ አንተ መናገር የለብህ አንድ ድልም ማለት እድልማ ሄ አንተ ሰዓት እኮ ነበር እኮ ጫሃን እኮ ማለት ነው ገና ወደ ዳር ላይ እየገባው ነው እንጂ መሃል ላይ አጥራፍ ማለት ጥሩ አንድ ድል ሰጥቻለሁ እሺ ማሩ ይበቃል አሁንም ድጋሜ ሰጠውህን እድል አልተጠቀምኩበት አንድ ስሜት አሳይተኛል ህመም ምን እንደሆነ በዚህ ብቻ ግን ሰው ሊፈተን አይችልም ትወና ማለት የተለያዩ ስሜቶችን
تمچتو انت سات چنک انیرم سات تاس چنکای مسرات مالتنو کومونیکیت مادرگنو ادلون آلتا تکم کبتن سل لیلا گزی بتو متایشال اش ادلنیا نه الکس بتام تاگسوار انی اندزی انا تگستید نه اندزی ادلم اکتین همامي علم اني همامن مالايو يون اني علي تغانن نغر اي اكتينغ قال اونات متودو كونه كزاري جامرو سرا امبب نغا حلاچين متبلط اغريتو علم تاسترا مرط اكتر يوطا اينسل كن اندزي بزي كونفيدنس ادل بزي رغطينيت ادل رغطينيت راسو ياناددا تزغاج راسن ابقا سرا بدم ايش مارو تال هارل تياتر دراما يمان ادناقي نك اكتر ወንድ ሳቾ እና ሳቾ ነሽ አ ሰማን ነው ሰማች ማሩ በጣም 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 እናመሰግናለን አክብረን ስለመጣ ሙያ ስለምትወደው እንወዳለን እናከብራለን በደንብ ስራና እንግዲህ ተለማምደ ስትጨርስ የሚቀጥለው አመት እንገናኝ እሺ አመሰግናለሁ አመት አመት ሁሌ የሚጎዳ ስንቱ አልፎለት ዶልፊን ሲነዳ ወይኔ እኛ ቀርተን ከሰው በረ አነፍሴ አረ አለ ሁሌ ዘባርጊልኛ አረ ከፍት የስራ ማስታወቂያ ካየሽ ንገሪኛ ጀለሴ ዞ አላውለ አራተክሰኝ እስኪ ገብርኤል እሺ ወይኔ ወይኔ እኔ ጎዳናው ከህይወቴ ተጣላው ወይኔ እኔ ወይኔ እኔ ዳራን ዳንዳን ዳዳ ችግር ነው ዳራን ዳንዳን ዳዳ የጣለ ዳራን ዳንዳን አክቲንግ ትንሽ ከዚህ ከፍ ይላል አረፍተ ነገሮቹ ኮሜዲ ነው እንጂ እንጀለሴ ነው ሌላ የለው ድህነቱ ችግሩ አንቺን አልነካሽ አክት ነው ያረክሽ ያለሽው እንጂ ካራክተሩን ሆነሹ የኖርሹ አይደለም ስትሳደቢ ብሶት ይወለደው ስድብ አይደል እኔ ብዙ አልወደድኩትም እንትኖቹ አሪፍ ናቸው ስቶሪው ስክሪፕቱ አሪፍ ነው ካንቺ ጋር ግን ሪሊ አልተጣበቀም ለኔ አላውቀው ጓደኞቼ የሚሉት ጀመርሽ እስከ መጨረሻው ድረስ አንድ አይነት ነገር ነው ያየነው አንቺን የሚያሳይ ነገር አለ ጉዳዩ ያስቃል ያዝናናል እንደትወና ግን ይሄ ብቁ አይደለም እኔ ያዝናንተሽኝ የሚሆነ ነገር እንዳለሽ ይስማኛል ስለዚህ በዚሁ ባንሸኘሽ መርጣለሁ ሌላ ነው አንድ ሌላ ትንሽ ነገር የምታሳየን ካለ ንካሳም መንሻቸው እኔ ታየኝ ነገር ከታያቸው አይ ማሚዬ ተናወይ ያሳወረሽ አሳወረኝ እኔ ተጣባብኝ ስራይ አይንሽንም አይ ያለጠር መጣረደዳ ወይ ያለባላንጣ ግዳይ አቆላልፎን አቆራርጦን በእንባ ከዚህ ብቅ እኔ ተፈውሾ ተላይ ከኔ በቃሽ በቃው ሳይኔ አንዴ አይንሽን ማየ ማሚ እንዴ አልፈሽ እስራኤል አበራ አባላለሁ የመጣሁት ከአዲስ አበባ ነው አለኝ ባህሪ ማለት ዝምተኛ ነኝ ከሰዎች ጋር ብዙ አልግባባም በጣም ቅርብ ከመላቸው ጓደኞቼ በስተቀር ወደዚህ ውድድር እንደምመጣ የሚያውቁ ሰዎች
እነሱ እነሱ አልመሰላቸው ማለት አንተ እነት መረክ ለወጥ ታወራለህ ወይ ምናምን የሚሉ ብዙ አስተያየት ሰጡኛል እና ያው ብዙ ሰዎች አቃም ምንም መቀበል ቲያትር የሆነ ጊዜ ላይ ሰርቻለሁ አንዴ ማለት በቤተክርስቲያን ጉባኤ ላይ እና እኔ በጣም የሚገርም ሰራ ነበር የሰራሁት ከህዝቡም በጣም ደስ የሚል ሞራል ነበር የሰጠኝ ቆይቷል ግን ያ ሞራሉ አሁን ለዚህ ለውድድር እንድወዳደር አይበቃኝ አልፈለም ግን ስፋል አባ ቀናብል አባ በጣም እኮ ተኩሷል አባ ራስ ለምዶ ማታበርተው ግን ቀናብ ለቀሽ አሁን ነው መዳኒቱን አመጣላችሁ እሺ አሁን ነው አመጣላችሁ ሄሎ ጎጂ እንዴ ነህ አለሁ ደህና ነኝ ጣፈው አይደል አው ምን መሰለ አባ በጣም አሞታል እና የተወሰነ ገንዘብ ፈልጌ ነበር አጎት አይደለም እንዴ የተወሰነ ገንዘብ እኮ ነው ፈልገው አጎት እንዴ ወንድም አይደለ እንዴ አራጎት አረ በቃ አንተ ማናለን እሺ እስራኤል ይበል እኔ ያስቆምኩ በግሌ ጥሩ ነገር ስላየሁ ነው ቆንጆ ነው ደቀጣው ዞር በታል ተዝናነው ተ ደስ ይላል የምትሰራት መስል ቆንጆ ነው ለኔ እርፍ እንድል አደረከኝ እና የሆነ የሚረበሽ ስሜት ፈልግ ነበር የሚረበሽ ጉዳይ ወደ ለቅሶ ስትንደረደር ነው ፍጻ ያቆሙ እና ቢገፋና ባየው ብዬ ነው እንጂ ደስ የሚል ነገር ነው እየሰራ ያለው በዚህም በቂው ነው ብታልፍ ደስ ይለኛል ስዋኔ ባይን ግድ የለም ሁሉ ላፍ አልተፈጠረ ቢለው ማፋይለው የለም ልወቀውና ላውጣው ህርሚን የስን ዘመን ረሃቢን ይጋረጠው አይንሽ አይኔን በቃ በጣም ይወዳት አርጅታ ጣውልጋ ኑሮ ምናምን ውጭ አርጓት ኤኒዌይ ገና ነው ስሜት ሳውነት ብሎኪንግ አለው እንደው መመሰጥ እንቀጥለው አመት እንቀን እንዴ የፍለም ትጁ ሻል አላሽም እንዴ ለምን አትሰጣሽኝም ምን እንዴ አንቺ እየቀለድሽ ነው እንዴ አልሰጣሽኝም ለኔ እንዴት ትሰጪኛለሽ የለም እኮ ልጅቷ አማታል እንዴ የለም እኔ ጋ ወይኔ ጉዴ እንዴ ብዬ ነው የምነግራትሽ አሁን በቃ ጠፋ ፈልጊው እስኪ በእናትሽ ኪስሽ ውስጥ ምናምን እስኪ ፈልጊው በእናትሽ ደሞ እኮ ማየት ብትመጣ ሳይሆን ደሞ ቤት እኮ የለችም የለም በቃ ወይኔ ጉዴ ነሽ ኔ ማክሽ ራስሽ ተናገሪያታለሽ እኔ ምን ላድርግሽ ማየ እንዴት ነሽ እንዴ እሺ እንገዋለን ነው ያ ማየ ደህና ነሽ ውሎ ጥሩ ነው ደህና ነን እ
አይ እኔ ምንም አልሆንኩም ምንንኩኝ ተናገረ ብሩ ጠፋ አይ አላላ አንቀለድኩም ቀድም አብረን እየሄድን አንቺ ጠፋብሻል እኔ በኪሴ ሊያዘው አለችኝና ከዛ ሰጠዋት አሁን እየመጣን ነው ጠፋብኝ አለችኝ ይበቃል ምትገርሚ ልጅ ነሽ እንዴ ይኸውልሽ ምንም እኔ አልሰማሁም የሆነ ነገር እንደጠፋ እንደተጨነቅሽ በደንብ ነው የገለጽሽው እያንዳንዱ አለማመንሽ ምኑ እና እኔ በጣም ነው የተመቸኝ የሚገርም ነገር ነው የሰራሽው ኢማጂኔሽን ዋን አይታችሁታል? ልጅቷ እንጠፋት ያልሽ እንዴ? በቃ ይሄ ካልጠፋ እዚህ ጋር የሆነ እውነት ሆኖ ካልሆነ ይሄን መተውን አቅም ታሪክ ፕሎት ኮንፍሊክት ምናምን የለውም ማለት ብዙ አይደለም ሲምፕል ዋን ነገር ግን የእውነት አምነሽዋል እሚገርም ነገር ነው የሰራሽው ማለት ያለሽ ታለንት በቃ ናቹራል ነው ማለት ኦ ማይ ጋድ በዚህ ደረጃ መስራት ከቻልሽ ለትቦና ተፈጥረሻል ማለት ነው በቃ ሌላ ምንም እንትን እያንዳንዷ ነገር የሰራሻት በሙሉ እነት ነው የምትመስለው እምትሰሪያት መስም የእነት ገንዘብ ጠፍቶብሽ ነው መሰለኝና የእነት ከጠፋ ግን ንገሪ አልፈሻል አረደረትሽ ነፍተሽ እጅ ጥሩ ነበር በጣም ማመስገን እንፈልጋለሁ ከቤተሰቦቼ ወይዘሮ መቅደስ በጣም ማመስገን እንፈልጋለሁና ባለቤቷ በቃ በጣም ተጨንቄ ነበር ያልጠበኩት ውጤት ነው ተሳካ ቅድ ፕላናችሁ ያው ተነጠናችሁት ተኮር ሸረባችሁ ናላ ዞሮ በትቢት ደንድኖል ባንጀት ኡነትን ርቀል አትሰት የታጨ ናደው እኔም የስራዬን አንተም እንደስራ ማዛ ይብላይ ላንቺ ለግሳንግሷ ላንደበተርኩሷ ማርቀምሰሽ መርዘተፊ አደሎተሽ ሰውናትፊ በዛሬው ላይ የተታለች በነገው ላይ ከቶ ለቁም ነገር ያልተፈተሽ ወዴት ይሆን ጣድል ወዴት ይሆን ከቶ ምርጣል አላየተሽ ግለጭልኝ የነፍስሽን ማደሪያዋል ወይ ጋነ ወይም ሲወል እንድትይ ጀጋሻ አንተም እንደድልህ የእናት አምላክ ይርዳ የኔ ነገርማ ያባት ነገርማ ከተማ በቃ በገዛ እጄ ሰራው አንዲት መቃ ጋሻዬ ማማ ጽጌን እንደምትልልኝ የልጄን ነገር አደራ ብሏል በል በምድር የሰጠሁትን አደራ በሰማይ ቀበለውታለሁ በል ቻው ጋሻዬ ከንግዲ ሙዙ ቀረ ከንግዲ ዳቦ ቀረ ቻው ጋሼ ቻው ወደ ቀጣይ ዙር ለማለፍ ብቁ ነው ብዬ ለማለት አልደፍርም የሚቀጥለው አመት ምን ይገናኝ ይመስለኛል ለዛሬ ግን ብቁ ስራ አላየው ባንተ እድሜ ብዙ አክተሮች የሉን ስለዚህ ያሳየህን ነገር ውስጥ የመጠነኛ ነገር ይታየኛል ዳይሬክተር የረዳህ እንደዚህ አታርገው ቢልህ የተሻለ ነገር ታቀርብ ነበር አሁን ግጥሙን አነበብክልን እንጂ ድምጽህ በጣም ያምራል ስለዚህ እኔ ወደ ቀጣዩ ዙር ብታልፍ ብዬ አስባለኝ እድሜንም በማሰብ እሺ አሌክስ ነው እንግዲህ የሚዳኝ አዲስ ተሰራ ነበር አይደለ ረጅም ጊዜ ካየው አስተውሳለሁ ተገናኝተን ሰርተን እናቃለን ኤዲፐስ አዎ ጠፍተሃል እንኳን ደና መጣህ ነው ማለት ነው እንኳን ደና ቆየህ ብታልፍ ደስ ይለኛል ስለዚህ በሁለት ድምጽ ወደ ቀጣዩ ዙር አልፈሃል እንግዲህ እንዳለህ ካሌክስ ጋር ሰርተን መታከነበረ ስለ ጉዳዩ ብዙ ዕቀት እንዳለህ እናስባለን ስለዚህ በደንብ ልምምድ አድርግ ቀጣዩ ዙር ላይ የሚያምር ነገር እንደምታሳየን ተስፋ አረጋለሁ
ወይኔ አምላኬ! ወይኔ ጉዴ! ይበቃል ይበቃል ይበቃል። አንቺን ሊያሳይ የሚችል ነገር አይደለም የመረጥሽው። ከባድ ነገር ነው፣ ምጥ ነው። እሺ ከዛ ወዴት ይሄዳል ነው? ወዴት ይሄዳል? ጀመረሽ። ይሄንኑ ነው እየደጋገምን የምናየው ማለት ነው። የሆነ ስቃይ ነገር የሚፈልገው የተለያዩ ስሜቶችን አሳይቶ ብቃቱን ማረጋገጥ ነው። አልጨረስኩ ዘምጄ የተለያየ ስሜት ነበር። እስክትወልጂ ድረስ አይሆንማ። አይሆንም። ቆንጆ ነገር ተለማምደሽ ነይ። እሺ እናመሰግናለን። በቃ አባ በቃ ሁሉ ነገር ገብቶኛል። እማዬ በህይወት እዚህ ቤት ስትኖር ይህን ቤት ላባን አንጠፍጥፋ ነው የሰራችሁ። አንተ ግን ዛሬም እንድትሸጠው ትፈልጋለህ። ይህን ደግሞ መቼም መቼም ቢሆን አላደርገውም። መቼም ቢሆን አላደርገውም አባ። በቃ በቃ በቃ። ካራክተሩ አልገባህም። ኢሞሽን የለውም፣ ሞቲቭ የለውም፣ ኦብጀክቲቭ የለውም። ስለዚህ ዝም ብለህ አባ የሚባል አክቲንግ አለ እሱን ነው እየሰራ ያለ። ይግባ ካራክተሩ። መጀመሪያ ስትመርጡላችሁ ስቶሪያችሁ ነው የሚያድናችሁ። ባይዘው ያንዳንዴ ያጫውታችሁ የሚችል ስቶሪ ምረጡ። አሎነ ሃይ ሳሚዬ፣ እንዴት ነህ? ሰላም ነው? እንዴት ነህ? ሰላም ነው? ተቀመጥ። አረ ቀመጣለሁ። እንዴት ነህ? አንተ ጠፋህ። አለሁ፣ እግዚአብሔር ይመስገን። እሺ ፋሲካ። ትወና ማለት ቀልድ አይደለም። ስለዚህ ምንድነው የሚሰራው ብለሽ ጠይቂ። እሺ። እዛ አካባቢ ብዙ ወጣቶች ይኖራሉ፣ በየቲያትር ክበባቱ የሚሰሩ ጎበዝ ጎበዝ ልጆች። እነሱ ጋር ሂጂና አማክሪያቸው። እሺ፣ አመሰግናለሁ። እሺ። አንቺ ልጅ ግን ምንድነው ሁሌ ጭቅጭቅ? አረ ሰለችሽ? እና ከሰለችሽ ለምን አትወጪም ከዚህ ቤት? እንኳን ከዚህ ቤት ከዚህ ሀገር መውጣት ይችላልሽ። አ እና ሂጃ ታራ ከደበረሽ። እንደውም ውጭ ልጅ አሁን እንድትወጭ ይፈልጋሉ። ሂጂ ልጅ። በቃ ውጭ አልፈልግም። ሁልጊዜ ሽምግልና ባንቺ የተነሳ አልፈልግም። በቃ ከዚህ በኋላ ምንድን ነው ያልሽው እሱ ነገር? እሺ ብሩክ። አሲድ ብሩክ። አቤት። አረ ልጨርሳት። እ ሌላ ነገር ልስራሽ። አንድ አልሆነም። አንድ በእናት ፍሴ እንዴ አረ አሌክስ ንገሩ ወይ ተራለ። አንድ ብቻ ዘር አንድ ኖ ይወድ አንድ ይቃሽ። እኛ አምስቴ እናስደግማለን። አምስቴ እናስደግመው ልጆች ውስጥ የሆነ ኤሌመንት ካለ ያንን ነገር ፕሩፍ ለማድረግ ነው። እውነት ልንገር ምንም የለም አንተ። አረ በስመአብ ነበር። አይ የለም ማለት። እሺ ኔክስት። አረ አንድ የማለዳ ኮቤሽ መጣ። ዛሬ ለሶስተኛ ጊዜ ነው። ከመጀመሪያው ጀምሮ ከዚህኛው ጀምሮ ነበርኩኝ። ሁለቱንም ማጣራው ላይ ነበር ወደኩት። በዚህኛው ዙር ግን ያው እስከ መጨረሻው ድረስ ድምጥ ማጥናት ብቻ እንደምሄድ ቃል ገባለሁ። ሶስት ጊዜ ለመጣ ሰውማ ይሄ ብቻ አይደለም ጭብጨባ። ያብቃል። መልካም እድል። እንግዲህ የተፈጥሮ መዝገቤ ነው። ፍረጅኝ አንቺ ጨረቃ። ያስቀድሞ ቃል አርማዬ ሰውን ተብዬ ስነቃ የህይወት ትንፋሴ ነው ያደረኝ ለዚህ እንድበቃ። ፍረጅኝ አንቺ ጨረቃ። ወቂልኝ ባታውቂብኝ መልእክቴ ለዚህ ነውና በወንጀላይን አትይብኝ። ግን በደምም አልበክላት መልኳ እንዲቆይ ሲያንጸባርቅ እምቡጥና ለግላጋ አገሏንም አላዳሽቅ። ሆኖም ነፍሷ ከስጋዋ የግድ እንዲለያያሻል።
ይሄ ካልሆነ ደሞ እንደነው ያው ለላው እንዳጠምዳል ነን ወደ ጣለኛ ዘክተው ሱንም ይጥላል እፍ አንቺ መብራት ውደሪ ጥፊ ጨልሚ አንቺ ብራን ጥላንጭል ነይ ፍብየሽ ብትወድሚ ጭሬ ለዓለማሽ ይችላልው ከተውም እንዳሻይ ነው ስሚ አንቺስ አንቺስ ለላይቱ ጮራን ቸጎፍንጣቂ ካብሪት ከውበት ዛፍሬ ተቀመም ጭማቂ ጀምፖርሽ ብትልክብኝ ብትፈብኝ አንቺ ጮራ የለም መለኮታ ዳግማ አንቺን የሚያበራ አልባሽን ከበጨኩት ከተውላድንሽ አልችልም ጣውልጎ መውደቅ ነው እንጂ ትንሳኤ ሞት ሳይለሽም ስቲ ሳልቀጥፍሽ ላሽትሽ ማዛሽ በህይወት ሳለ አቤት አቤት አንቺ አዊት ነፍስ ምሮሽ ለጠፌታ አደለ አመዘሽ የፍርድን በትር አስነቅየልን ማለ ደሞም ስቲ ሳይደርቅ ወዝሽና ወዜ እሺ እሺ አብቃ ዛሬ በሰራው የሰራውን ስራ ሳይ ባለፉት 2 አመታት እንዳልተሳሳተን ገብቶኝ መውደቅ ትክክል ነበር ምክንያቱም እንደዚህ ጠንከረ በርተተ ጀግና ሆነ እንድትመጣ አድርጓል በጣም የሚያምር ነገር ናቀር ቆንጆ ነው በጣም ቆንጆ ነው አንተ ውስጥ ያለው ነገር በቂ ነው ትንሽ ዳይሬክቲንግ ሲጨመርበት በጣም የሚያምር ነገር እንደምታሳየን ተስፋለን ቀድሜ ፎከርከው ፎከራ ሰርቶ መጨረሻው ዙር ድረስ እንደምንቆይ ተስፋ አረጋል ከዚህ አሁን እስካሁን ካየናቸው ልጆች ወድቃቸዋል በሚቀጥለው ንገናኝ ሲባል የምር ለመገናኘት ውስጡ ፍላጎቱ ያለው ሰው አይቀርም በቃ ይሄንን ነው የሚያሳየው ያንተ እዚህ ጋር ያቀርብከው ደግሞ ምን ያህል እንደተዘጋጀህበት ምን ያህል እንዳጠና ያሳያል ሌሎች ያሉት ትንንሽ ነገሮች እነሱ የሚስተካከሉ ናቸው አንበሳ በርታ እማ እማ የት ነሽ እማ እማ ቆይ እናቴ ምን ነው እቤቱ ሰው ስንፈልግ እንዴት ነው ይሄ ነው እኮ ትወና ማለት እማ የት ነሽ እማ ምንድነው ፈልጋት ቼክ አርጊ በርክ ፈቺ እዚጊ መነበብ አለበት ትወና መነበብ አለበት አንቺ ነሽ ምጽፊው አንቺ ስጽፊው እኛና ነበዋለን ሙጭርጭር አርጎ እንደመሄድ ነው እማ አለሽ የት ነሽ ምን ፈልገች አጣች አለየም ረጋበይ ሳገቢ ነው እማ ማልሽ እሺ የራስሽ ሰዓት እኮ ነው እማ እንዳትይ እማ ትበል መጀመሪያ እስቲ ቤቱን ይኸውልሽ እኔና ተረጋጊ ይኸውልሽ ቤቱን ይው ገና ሳታጪ ቢኖርስ እንዴ ልትሆኚ ነው ይኸውልሽ ቀድመን የምንናገረው ነገር ነው ስገቢ እንደምታጫቸው ታቀያለሽ ለዛ ነው እማ በፍራት እንዳሉ አስቢ ሳታጪ እንዴት ታጫለሽ ስንት ክፍል ቤት ነው አንድ ነው ይኸው ለፈለክሽው ተረጋጊ እሺ ይኸውልሽ እኔ ለምን መሰለሽ እንድታልፊ ስለምፈልግ ብቻ ነው እንጂ እቺ መጣያ ሰበብ ትሆናለች እኔንም ትገላግኛለሽ እዚህ አዳራሽ ውስጥ ገብተሽ አንድ ሰው የምትፈልጊ ከሆነ እሱ ጋር ቆመሽ ማየት ብቻ ይበቃል አይደል የለም እንጂ እዚህ ጋር አንፈልግም ተረጋግተሽ ስሩሽ እናቴ አሁን አንድ ሰው ይቀደምና ተረጋግተሽ ነው እሺ አይዞሽ አሌክስ ይሁሉ የነገረሽ እንድትወድቂ ስላልፈለገ ነው እሺ በሌላ አትዩ ተረጋጊ ታውቂያለሽ ደዚህ ደሙ ነይ ሞትርስት መሆኗን
እንደኔ ያለ ጀግና ግን ከሽንፈት ሞትን ይመርጣል። ሽንፈቴ ግን አንቺን ሳፈቅር አንነበር ያንቺ ሙርኮኛ ሰው ይልቅ አልሽን አስተውሽ ላፍታ እንኳን ቆም በይና ዓለም ትጨልምብኝ ህይወቱንብኝ ወና እንደረሳውሽ ትርሳይ እንደካድኩሽ ተካደኝ ጉልበቴ ቄጠማዩን ቀኑ ምጨልም ተራሽን መላሽ ቆይ እውነት ለመናገር በዚህን ጥላሃል እንዶ መዳኛ ካለፈልክ ሆቴሎ ኮን ሆቴሎ ጀግናው ሆቴሎ ቀናት ያንገበገቡ ሆቴሎ ማስ ነው እናቀዋለ እንደሞ ክፋቱ ስለዚህ አይናችን ይያየ ሆቴሎ ይሄ ነው ብለን አምነን አናሳልፈ የሆነ ነገር ስላየው ሌላ የሆነ ተሳየን ነገር ካለ ይሄ አይሆን አይዙት ቆይ ረጋው እኔ የምለው ማሽኔ ሞተቹን ይኳል ሰማው አዎ ዲያስታውሱኝም ድገናጁ እኮ ነኝ አረ ወጥ ውስጥ መጋረጃ ውስጥ ነው እስካሁን አልተገረዘም አረ ሰዓት ሙሉ በቃ አይዞት ሰላም ናችሁ እንዴት ነው እሺ ዳኛች ድጋሚ ድል ስንሰጥ ተመካክረን ይሆን አቋም ያምራል ግርማ ሞገስ ደስ ይላል የተለየ ነገር ማምጣት ከቻልክ ብለን ነበር እሺ ቴንክ ዩ ናምስ እማዬ ታነሽ ዛሬ አክም ቤት መሄድ አለብሽማ ታነሽ አክም ቤት እንዴት ትላንትና ዶክተሩ ምን እንዳለሽ አልሰማሽም ደምሽ ከፍ ብሏል ታነሽ እማዬ ምንድነው እማዬ አንቺ ወድሽ ምንድነው ምነግርሽ እማዬ ስሜ ኤደለ ጅባላለሁ የመጣሁት ከአትላስ ነው ከአዲስ አበባ ማለት ነው ያው ይሄን ፊልም ይሄን ቲያትር አክቲንግ ውስጥ ለማግባት ብዙ ቻሌንጆችን ገጥሞኛል ዛሬ ባልፍም ለዚህ ራሱ መብቃቴ ለኔ ትልቅ ነገር ነው ዛሬ ቀጠርኩ መነጋገር ስላለብኝ ነው ስለኔ ምን እንደምታስብ ስለኔ ውስጥ ምን እንዳለ ማወቅ አልቻለሁ እዛ ያኔ አረብ ሀገር ሁኜ ምን ነበር ስትለኝ የነበረው ገንዘቤ ለመብላት ያ ሁላ የፍቅር ቃላቶች ላቤን ለመብላት ያ ሁላ የፍቅር ቃላቶች ዛሬ የት ሄዱ የት ደረሱ አረብ ሀገር ነበር አዎ ሁለተኛ ታሪክሽ ነው ሁለተኛ ታሪክሽ ነው ታሪኩ ምንድነው እስቲ ንገሪ ታሪኩ ያው ጓደኛዬ ነበር እዛ ሆነና እሱ ዝውን እዛ ሆኜ ነበር እና ከመጣ በኋላ ነው የካደን ገንዘብ ይበልቶ ያንን ነገር ለመግለጽና ለሌሎችም ትምርት እንዲሆን ለመግለጽ ነው አረብ ሀገር ምን ያህል ጊዜ ቆየሽ አራት አመት ሊቢያ ነው የኖርኩት ምን ያህል ብር ወስዶብሽ ወደ 40,000 ነው ማለት የላኩት ማለት ነው ብር ነው ድራም እንትን ነው በእነሱ ዲናር ነው ግን እኛ ወደ ዶላር ቀይረን ነው ወደዚህ ምን ልከው 40,000 ብር ነው የላክሽለት አዎ እሺ ከዛ እኔ ድጋሚ ታሰርን ወደ መዝራም ይባል መሻገሪያ ቦታ እዛ አስቀመጡን ድጋሚ ደግሞ ምን ማማራት ስለሌለ ተይዘን ነው ያመጣ ነው አምልጠን ማለት ነው ስመጣ ግን እዚህ ጋር የጠበቅኩት ገንዘቤን ነበር እዚህ ጋር ገንዘቤን ማላገኘው ፍቅሩንም ማላገኘው ልጁ ለስ ነው ያወቅሽ ልጁ የሚገርማችሁ ነገር ብዙ ጊዜኛ ሴቶች ምን ጎደው በፌስቡክ ምን ተዋወቀ እኔ የደሃ ቤተሰብ ነኝ እናቴ ያሳደገችኝ የሶቪየት ልብስ አጥባ ነው የሶቪየት አሻራው ቆልታ ነው እሷን ሳልደግፍ ግን በዚህ በጣፋጭ አንደበቱ ቃላቶቹ ልቤን አስሮ በዛ በሊቢያ ማለት እንግዲህ ያው ለስቃይቼ ላቤን በላ ገንዘቡን ነገ ታገኛለሽ እንኳን ሀገርሽ በሰላም ህይወትሽ ተርፎ ለሀገርሽ በቃሽ አይዞሽ ህይወት የሚያስተምረን ነገር ነው ጥሩ ቱርቴ ገብተን ከምንማረው ነገር የበለጠ በህይወታችን የምንማረው ነገር ትልቅ ስንቅ ይሆነናል ከስተትሽ ለመማር ሞክሪ የነገርሽን ነገር ለሌሎቻችንም ብዙ ትምህርት የሚሆነው ነገር ነው እንግዲህ ተመለሰሽ አረብ ሀገር እንዳትሄጂ እዚሁ አገርሽ ላይ ለመስራት ሞክሪ እናመሰግናለን መተሽ ይሄን ነገር ስላካፈልሽ ቴንክ ዩ
ምን አርጌ ነው አምላኬ? አንዱን ፍሬ አንዱን ጥሬ ያምራኪን ክፋይስ ገን ቁራስ ተሰጠኝ ፍቅር ተተና አይኑን ታሚባል ነገር በውስጥ ያልሰራህበት እናት ኪዳነ ምረ አባክሽን ልቦናውን አራርተሽ ከዛ ልቡን ካሸፈተችና ካስኮበለለሽ ከተረከመች ሀገር አሜሪካ አስቀርተሽ ሞት ሽረቴን እንዳያድርግልኝ ያለሱ ጧሪ ቀዋሪ የለኝም እናመቤቴ ብቸኝን እሺ እሺ ከጎጃም ድረስ የመጣሽበትን ተነሳሽነት አከብራለሁ በርግጠኝነት አይደክምሽም ይቀጥላ አመት ትመጫለሽ ብዬ ተስፋ አረጋለሁ ለምምድ ይቀራል ብዙ መስራት አለብሽ ስሜ ብርቱካን ማስረሻ ይባላል የመጣሁት ከደቡብ ወሎ ደሴ ነው በፊት ጀምሮ ፍላጎት ነበረኝ ከልጅነት ጀምሮ አምስተኛ ክፍል ምናምን ያለውኝ የሆነ ክለብ ሰራ ነበር ላንድ አመት ያለ ማለት ትንሽ ያለኝ ከዛ በኋላ ግን ሰርቻ አላቅም አስጨርጨዋለሁ ስማ እንደማስጠራት ተስፋ አደርጋለሁ ስለወደድኩት መጫወት ነበረበት በኔ ላይ ስላፈቀርኩት ሊጫወትብኝ ይገባ ነበር ዛሬ እዚህ ቤት ጉድ ነው የማፈላው ጉድ አንተ ያለ በዚህ ቤት ምን ደንነት አለ? አንተ ያለ ምን ሰላም አለ? ቆይ ሳሚ ስለወደድኩ ስላፈቀርኩ እንደምወድ ስለምታውቅ ነው እንድትጫወትብኝ ለምን ግን ሳሚ ለምን የመጀመሪያው ቁስልን ሳታሽሮ ዛሬ ደግሞ እንደዚህ አይነት ችግር ሳሚ ለምን ስለምን እንደማወራማ በደንብ ቆይማ ስትነሻ በላሽሽ ቁጭ ብለሽ ያለው ነገር ኢነርጂ አለ ልክ ሲያድግ እግርሽ እጅሽ እስር አለና እንብ ያልሽ አልተዛለ ሰውነትሽ እሺ እኔ ብታልፊ ደሽ ይለኛል ሁለቱም ይሉትን ልስም እለፊ እናንተ ሙታን ለንገራችሁ ማይነገር ለይዋስ ወዳኛው ሀገር ሰይጣን አይታችሁት አላያችሁት እንዴት እዚህ ተታችሁት ሄዳችሁ እዛ ታገኙታላችሁ እዚሁ ነው ሰሞኑን ስለ ክርስቶስ ስቅለት ሰማላችሁ ማን ነው ሰው ሆኖ ያልተሰቀለ? ማን ነው በቢስቱ ሞት ያልተቸነከረ? ማን ነው በልጁ ሞት ያልተቀበረ? ሕማማት ነውና የይሁዳን ታሪክ ልንገራችሁ። ሰማይን አንጋጠው ቢመለከቱት ዝናብ ጠብ አለል ብሎ ምድር ቁልቁል ዘር አላፈራ ብላ የይሁዳ በሬዎች እያንዳንዱ ከርተውት አልሞት ባዩ ታጋዩ ሲሳይ ብቻውን ቀርቶት ይሁዳ ግን ከዳተኛ ነውና በሬውን ሊሸጥ ፈለገ ነገር ግን ገዥታት ያም ሆነ ግን ይሁዳ በሬውን ሊያርደው ፈልጎ ና ሲሳይ ዘመዴ የመጨረሻ ወዳጄ የምነግር ነገር አለ አለና ወደ ጓሮ ወሰደው በስመ አብ
ወወል ወበፍስ ቅዱስ አዱ አምላክ አሜን አለና የጨረሻ ምስጥራቱ በስለት አረዳው በሬ ወስን ምታነብ ሲሰጥ እኔ አይጂ ጻይ መሸሸግ ያጣች ደም ማለከሰች ቆዳውን ገፈፍኩት ብልቱን አወጣው ቋንጣ እናደርገው ነገር ወዲያው ተከራምደን በላነው በእንጀራም በላ ጌት መጥቶ የቤተሰቦችን ነፍስ ታደግ ብዬ ስሳይ ወዳጄ የመጨረሻን ለነፍሴ ለወዴ ለሴጣን ሰዋሁት ገበርኩት የኔን ታሪክ ያልሰሙ ሰዎች ዩዳ ከዳተኛ ነው ይላሉ ዩዳ እንኳን ተጠጥቶ እዳውን ከፈለ እኔ ግን አንተ የአብርሃም አባት ይቅር በለኝ በድያለሁ ሳላውቅ በስተት አውቄ በድፍረት አስቀይሜ ያለሁ ይቅር በለኝ ይቅር በለኝ ዳሩ አንተ ነው ይቅርታ ልጠይቀኝ የሚገባው አላወላቸው ምስል ይሰጠኝ አንድ ቀን እንደ ሰው ስቀው ሳይጫወቱ ቀኑ ጨልሞ መንጋቱ ለምንድን ነው ብሎ አልበሉት ነገሮች ታገኙት እንደሆነ እናንተ ቡታሮች ምስጢርና ልጅ ስቀብር ተራ በተራ አይተ እንዳላየ ሰምተ እንደሰማ ለምንድን ነው ዝም ያልከው ብሎ አልበሉት ነገሮት ነው ታገኙት እንደሆነ የፍርድ ቀን ሲመጣ ይፈረድባቸዋል ይሉናል ነገሮት ታገኙት ይሄንን ዙር አይመጥንም ይበዛል አው ገና ሲጀምር ሰቅለዋል ውድድሩን የት እንደምታደርሰው ብቻ ነው ማየው የት እንደምታደርሰው አመሰግናለሁ ይህን ዝግጅት በተመለከተ ብዙ ሰዎች ብዙ ነገር ብለዋል ምናልባት እዚህ ማከልም ያሉት ወዳዳሪዎች እንደ ቀልድ የሚያዩት ይኖራል እኔ ግን ላለው ምናልባት ለተመልካቾች በየቤታችሁ ያላችሁ እናንት ጀግኖች መታችሁ አቅማችሁን አሳዩ እንደዚህ ስለመጣህ በጣም ደስ ብሎኛል አክብረን ስለመጣህ ይገርማል በርታልን እደግ የአክቲንግ ብሎኪንግ ያምራል ካንዱ ስሜት ወደ አንዱ ስሜት የምትሄድበት ትራንስፈር የምታረግበት ፖዞች በጣም ማር በዚህ አሌክስ እንዳለ በዚህ ስቴጅ የሚጣበቃልንም ግን ያው ካቀመህ ነው የጀመርከው ቴንክ ዩ እንኳን መጣ እናቴ ማመስገን ፈልጋለሁ በህይወት ዋት ነው ይሄንን ስራ ባታዩ ከዚህ በኋላ መሰራቸው ማንኛውም ስራዎች ለእናቴ ነው ያንደግን በዚህ በማለዳ ኮከቦች ውድድራችን የመጀመሪያውን ዙር አልፋችሁ ወደ ቀጣዩ ዙር የተሻገራችሁ ተወዳዳሪዎቻችን በሙሉ ለቀጣዩ ፈተናችሁ የሚረዳችሁን የሁለት ደቂቃ ትዕይንት ኮዲዮ ተዘጋጅታችሁ እንድትጠብቁን በአክብሮት እንገልጻለን የፈተናችሁን ቀን በቀጣዩ ሳምንት የምናሳውቅ ይሆናል ለዛሬው በዚሁ ተሰነባብተናል እስካሁን አብራችሁ የቆያችሁን ተመልካቾቻችንን በጣም እጅግ በጣም እናመሰግናለን እስከ ቀጣዩ ሳምንት ሰላሙን ሁሉ ያብዛላችሁ ላሊበላ እንዴት ተሰራ አክሱም እንዴት ቆመ ቢልህ በቅሎ ነው ብለህ ንገረው መሬት ፈንቅሎ ወጥቶ ታምር ነው ይበል እርሱም በታምራት ተቃኝቶ እንዲህ ሳትሞት ሞተህ ቢያይህ ከመላእክት ተርታ ስታስገባበት ምድራዊ ጥረቱን ክደህ
ያን ጊዜ ነው ለርሱ ሞቱ። አዎ ያን ጊዜ ነው ለርሱ ሞቱ። ቢሞትም ዳግም ሞቱ። ሺ ምንተ ሺ ጊዜ ስለ ታላቋ ብሪታንያ ውዳሴ ከንቱ ብታነበንም እኔም ስለ ኢትዮጵያ ማንነት ራስ ለዝወቿ ማህያልነት ከጄ መዳፍ ሳትወጣ ሳያል አባቴ ይሙት ከጄ መዳፍ ሳትወጣ ሳያል አለማየሁ ታደሰ ተዋናይ ደራሲና ዳይሬክተር መሐሌት ሰለሞን ዳይሬክተርና የቲያትር መምህር ፍጹም አስፋው ደራሲና ዳይሬክተር